ኦ ማይ ጋድ! እኔ ያልተናገርኩት የደበቅኩት ሚስጥር አለ ከእናንተ ከተመልካቾች። በቃ አሁን የእኔ ቦይፍሬንድ ወይንም ደግሞ ለወደፊቱ ባሌ ብዬ የማስበው ሰው ከውጭ እየመጣ ነው። ልቀበለው እየሄድኩ ነው። አምሮብኛል። እስኪ እንዴት ነው አስተያየት ስጡ። ዘንጫለሁ ብዬ አስባለሁ። እንደኔ ያው ፍሎር ይዣለሁ፣ ለብሻለሁ፣ ተሰርቻለሁ ብዬ አስባለሁ እና አምሮብኛል ብዬ አስባለሁ። እንዴት ነው? እስኪ እናንተ አስተያየት ስጡ። ልቀበለው ልሄድ ነው። ከዛ በኋላ ያለውን ነገር ደግሞ ያው አብረን የምናይ ይሆናል። ይሄ ድባብ ግን ከምን ገና ከምኝቴ ስነሳ ጀምሮ ወደ እሱ ለመሄድ የማረጋቸውን ነገሮች ነው እንግዲህ የማደርገው። ስለዚህ ረጅም ቢሆንም ቪዲዮ ከመጀመሪያው እስከ መጨረሻው አይታችሁ እናንተ አስተያየት እንድትሰጡ፣ ምክንያቱም እናንተ ናችሁ የእኔን ነገር የምታዩትና። እስኪ እንዴት ነው? አምሮብኛል። በቃ ልሄድ ነው። ቻው። ላመጣው ነው። እሺ የምታዩት ሜሞሪ ገና ከምኝቴ ተነስቼ እንዴት እንደምዘጋጅ ምን ማድረግ እንዳለብኝ ፍቅረኛ ሲያየኝ አምሮብኝ ተውቤ እንዲያየኝ። ገና ከውጭ ነው የሚመጣው፣ የሚያቀኝ በቪዲዮ ነው፣ በአካል አያቀኝም። እኔ የማቀው በአካል አላቀውም፣ እንዲሁ በፎቶ ወይም በቪዲዮ ኮል ነው የማቀው። ስለዚህ ከመጀመሪያ ከምኝቴ ስነሳ አንስቶ እስከ ለብሼ እስከምወጣ ያለውን ሚሞሪ ነው የማሳያችሁ። እናንተ ደግሞ እስከ መጨረሻው ተከታተሉና አስተያየት ስጡ ማለት ነው። ጎ ይቀጥላል። አብራችሁን ቆዩ። በነገራችን ላይ ሻሽ የሚታሰር ሻሽ አላመጣውም ነበረ። ትንሿ አትበቃኝም። እስኪ አንዴ ወደዚህ
መጀመሪያ አልጋችን እናጥፋ። ከንፈራችን የሆነ የደረቀ ምናምን ነገር ካለው አሪፍ ነው። ቁርሽ በነገራችን ላይ እንደዚህ እንደዚህ አድርገን ሙሉጭ አርጎትን ይለዋል። ይታያል። መስታወት ላይ ሽንት ቤት መስታወት ያለው ሰንስክሪን ነው ይሄ፣ ፀሐይ መከላከያ ከሰዎች አልጠቀምም። ከዛ የከንፈር ሞይስቸራይዝ ትንሽ እርጥበት መስጫ
ሰራይት ይባላል። ኦኬ ምን ቀረ? ኦ የስ ኦኬ ቀሚስ ይች ነች እ መለብሳት ቀሚስ ይች ነች። እንዴት ናት? አሪፍ ናት እ ከነዚህ ጋር ማች እንዲያደርግ ብዬ ነው። ቀሚሴች እንትመስላለች። ስንት ሰዓት ሆነ? ወይ እንዴት ነው አለባበሴ? በጣም ገና አለበስኩ ልብሴ። ኦኬ ጫማ ለለብስ ነው። ኦኬ ጫማ አረብ ይታየ ብለ አረብ ማለት ይችላል። ኦኬ ከነጫማ ይሉኝ። አሁን ደግሞ እንዴት ነው አምሮብኛል? እስኪ አስተያየት ስጡ። አምሮብኛል ጨረሽ? አምሮብኛል? አስተያየት ስጡ እንጂ ልጅቷ መዘነት ከፈለኩ መልበስ ከፈለኩ እንደኔ ፏ ብትን የሚል የለማ። ዋው ሳባዬ ብላል። ኦ ማይ ጎድነስ ኦ ማይ ጋድ ብላለች። ኦኬ ይህንን ይመስላል። እንግዲህ ለወጣ ነው ይህን ይመስላል። ለወጣ ነው። ባይ ሰላማ ሀባይቢ። ኦ የረሳሁት ነገር
ሽቶ መቀባት ረስች። ዛሬ መዳምን መሰልኳ መዳምን መሰል ወይኸው ብሎ አማረብሽ እና ሻፎቶ ላይ ራሱ ብሎ አማረብሽ አዝል የራሱ ጨቅ አወጣሁት እንትኑ እንግዲህ ልንሄድ ነው። እንዴት ነኝ ጌ ጌጡ ቤት ነው። በዚህ በዚህ ነው የሚሆነው። ያ እዩን ያው እናንተም ፕራንክ መሆኑን አውቃችኋል ብዬ አስባለሁ። ያላወቃችሁ ካላችሁ ደግሞ ያው ፕራንክ ነው። እኔ ጓደኛም ሆነ ባል በዚህ ታይም ወይም ደግሞ በአሁኑ ጊዜ አልፈልግም ብያለሁ። ትንሽ ቆያለሁ ስላልኩኝ ያው የሚያጣድፍ ነገር የለም። ስለዚህ ሌላ ጊዜ አሳውቃችኋለሁ ካለ ወይም ደግሞ ወደፊት የሚመጣ ካለ ወይም ደግሞ እኔ ካሰብኩበት ማለት ነው። ለጊዜው ግን ያው ፕራንክ ተደርጋችኋል ማለት ነው። በጣም ትልቅ ይቅርታ ጠይቃለሁ። ግን ይሄን ለሌላ ፕሮግራም የተዘጋጀ ነው። ከጧት ጀምሬ ማለቴ ኖ ከስነሳ ከእንቅልፌ ስነሳ ጀምሮ ለብሼ እስከሚሄደው ያለውን ሚሞሪ ትንሽ እንድታዩት በሚለው ነው ያሳየኋችሁ። ሰው ይቅርታ ጠይቃለሁ። ግን እናንተ ታውቃላችሁ ብዬ አስባለሁ። ዞሮ ዞሮ እየቀለደች መሆን አለበት፣ እኛን እየዋሸችን መሆን አለበት ብላችሁ እንደምታስቡ ሬሊ